መጀመሪያ ምድርና ሰማይ ለተረጋ ለእግዚአብሔር አምላካችን ምስጋና ይድረሰው። ከዛ በመቀጠል እዚህ ቤት እግዚአብሔር አለ የለም? መንፈስ ቅዱስ አለ የለም? አለ። በሚገባ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ያድናል። ሲጀመር አዳማ ላይ ነበር የመንፈስ አባቴን ቃል እንዲያወጣልኝ ቃል ምን ያህል ትልቅ ስራ እንደሚሰራ በይበልጥ ያየሁበትና የተማመንኩበት ነው። ከሆስፒታል ሪፈር የተደረገችበትን ከአዳማ ወደ ጥቁር አንበሳ የተላለፈችበትን እዚህ ላይ ቃል አውጣልኝ ብዬ ለሐዋርያው ሰጠሁኝ። ሆኗል አለኝ። ተቀበልኩና ሄድኩ። በ24 ቀን እዚህ ጉባኤ የአባላት ጉባኤ ስለነበረ በዛን ቀን በስሟ ጠርቶ ጌታ በስሟ ጠርቶ ማለም እኔ ያለቀስኩት በደስታ ነው። ስሟ ሲጠራ ገና ስሟ ሲጠራ እንደዳነች አምኜ ነው ደስ ብሎኝ ነው እዚህ ያለቅስ የነበረው። በሰዓታት ውስጥ የቀረች ሁለት ነገር ነው። መፈወሷ ብቻ አይደለም፣ የተበጠሰች ነፍስ የተቀጠለችበት ቀን ናት ያች በ24። ለጌታ ክብር አምጡ ባካችሁ። ሃሌሉያ። የተበጠሰች ነፍስ ተቀጠለች። ከዛ በኋላ የጉበት ካንሰር፣ ኩላሊት ኢንፌክሽን የለም። እኔ በድጋሚ ሆስፒታል ይዤ አልሄድኩኝም። ጉባኤው እንዲሰማልኝ የምፈልገው ለማንም ገንዘቤን ማውጣት አልፈለግኩኝም። ሆስፒታሉ ስጄ ምስክርነት ወረቀት አምጥቼ እዚህ ለማሳየት አልፈለግኩም። ምክንያቱም በእናቴ ላይ ያለው ጤንነት ፍጹም የሆነ ጤንነት፣ ያበጠ እግሯ ሲቀንስ፣ መመገብ ያቃታት ስትበላ፣ መንቀሳቀስ የማትችለው ስትንቀሳቀስ፣ ይሄን ሁሉ ከማየት የበለጠ ምን ፈውስ አለ? ለምን ብየን ሆስፒታል የምንወስደው? እማመልከው አምላክ ይሄን ሁሉ ከሰራልኝ የትም አልወስድም። ኢየሱስ ያድናል። በዚህ አጋጣሚ ልናገር የምፈልገው እኔ ይሄን እድል አግኝቼ ቆሜ የምናገረውን ገና ቱባ ቱባ ምስክርነት አለኝ። ገና ይሄ ትንሿ ናት። በእድሜዋ ገፋ ያለች እናቴን እድሜ የቀጠለልኝ አምላክ ለእኔ ምን ያህል እንደሰራልኝ ገና የምናገረው ምስክርነት አለኝ። እዚሁ መድረክ ላይ ቆሜ በዚሁ በድንቁ ኢየሱስ ቸርች ላይ ቆሜ የምመሰክረው ትልቅ ምስክርነት አለኝ። እስከዛው ግን ያላወቃችሁ እንድታውቁ የምናገረው ነገር በሐዋርያው ዙሪያ ያላችሁም በርቀትም ያላችሁ አትንኩት። እግዚአብሔር ከእሱ ጋር ነውና፣ እግዚአብሔር በስራ ላይ ነው ያለውና እባካችሁ ተጠንቀቁ፣ እባካችሁ ተጠንቀቁ። ይችን መልእክት ያለ ምክንያት አልተናገርኩኝም። በዙሪያውም ያለ በርቀትም ያለ አክብሮ የያዘው የምትጭሩም የምትናገሩም ከዚህ ተቆጠቡ። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። የእናንተን ነፍስ የቀጠለ አምላክ ምስጋና ከእናንተ ፈልጋለሁ። ክብር ለኢየሱስ ይሁን። ወዳጃችን ያው እንደተናገረው ይሄ ቅምሻ ነው። ሌላ ብዙ ምስክርነት ይዤ እመጣለሁ ብሏል። ለጌታ ክብር አምጡ። ዘመኔ ይባረክ በኢየሱስ ስም።